ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የስድስተኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ሰነበታችሁ? ሁላችሁም ደህና ናችሁ? መልካም። ተማሪዎች ባለፈው ሳምንት ዝግጅታችን ስለምን እንደተማራችሁ ታስታውሳላችሁ? እስኪ የምታስታውሱትን አንዳንድ ነጥቦች ለክፍል መምህራችሁ እጃችሁን በማውጣት ተናገሩ። መምህር ባኮ መልሶን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች ባለፈው ትምህርታችን HIV AIDS በዜጎች ላይ የሚያደርሰውን ማህበራዊና ፖለቲካዊ ተጽዕኖዎች አስመልክቶ የተዘጋጀ ትምህርት መማራችሁን አስታውሳችሁ? በትምህርቱም የAIDS በሽታ ከሚያስከትላቸው ዋና ዋና ማህበራዊ ችግሮች መካከል የቤተሰብ ፍቅርና ተቀባይነትን ማጣት፣ የትዳር መፍረስ፣ መገለልና መድሎ የመሳሰሉት እንደሆኑ፣ ከነዚህ ማህበራዊ ችግሮች በተጨማሪ ደግሞ ለመድኃኒቶች ግዢ የሚወጣውን ወጪ ከፍ በማድረግም የህመምተኞች ቁጥር ሲጨምር የጤና ጣቢያዎችና ሆስፒታሎች መጣብ ማስከተሉን፣ በተጨማሪ ኤድስ ህሙማን በበሽታው ምክንያት መስራት ስለማይችሉ ጥገኞች እንዲሆኑ በማድረግ ምጣኔ ሀብታዊ ችግሮችን እንደሚያስከትል መማራችሁን ተናገራችሁ። መልካም። ተማሪዎች በዛሬው ዝግጅታችን ደግሞ የመሬት ቅርጽና ውስጣዊ ንብርብሮች በሚል ርዕስ የተዘጋጀ ትምህርት ይዘንላችሁ ቀርበናል። በጥሞና ተከታተሉ እሺ? ጥሩ። ተማሪዎች ወደ ዕለቱ ትምህርት መግቢያ እንዲሆነን ታዲያ አንድ ጥያቄ ልጠይቃችሁ። የመሬት ንብርብር ማለት ምን ማለት ነው? እስኪ መልሳችሁን ለመምህራችሁ ተናገሩ። መምህር ባኮ መልሶቹን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች የመሬት ንብርብር ማለት የመሬት የተለያዩ ውስጣዊ አካላት መልክ በመልክ ተደራርበው መገኘት ነው ካላችሁ ትክክል ናችሁ። ይህንን ለመገንዘብ ታዲያ ተማሪዎች የተቀቀለ እንቁላል ቅርፊቱን በመላጥና በመቁረጥ ምን እንደሚመስል በመመልከት መረዳት ትችላላችሁ። ተማሪዎች የእንቁላሉ ውጫዊ ክፍል ሽፋኑ ወይም ቅርፊቱ ጠንካራና ቀጥሎ የሚገኘው ደግሞ ስስና ነጭ ሲሆን መሃሉ ቢጫ መልክ ያለው መሆኑን ታያላችሁ አይደል? የተደራረቡት የእንቁላሉ ክፍሎች አንዱ በሌላው ላይ ሆኖ ይታያል። እነዚህ ድርብርቦች ንብርብር ይባላሉ ማለት ነው። ግልጽ ሆነላችሁ ተማሪዎች? እስኪ አሁን ደግሞ አንድ ሌላ ጥያቄ ልጠይቃችሁ። መልሱን እጃችሁን በማውጣት ለክፍል መምህራችሁ ትነግራላችሁ።
መምህር ባኮው መልሱን ይቀበሏቸው። ተማሪዎች የመሬት ንብርብሮች ስንት ናቸው? ስማቸውን እስታቃላችሁ? የመሬት ንብርብሮች ስንት ናቸው? ስማቸውን እስታውቃላችሁ? ተናገሩ። አመሰግናለሁ መምህር። ተማሪዎች የመሬት ንብርብሮች 3 ናቸው። እነሱም ቅርፊተ መሬት፣ ማዕከለ መሬትና እምብርተ መሬት ይባላሉ ካላችሁ ጥሩ ብላችኋል ጎበዞች። ልድገምላችሁ፣ የመሬት ንብርብሮች 3 ናቸው። እነሱም ቅርፊተ መሬት፣ ማዕከለ መሬትና እምብርተ መሬት ይባላሉ ካላችሁ ትክክል ናችሁ። ተማሪዎች እነዚህን 3 የመሬት ንብርብሮች አንድ በአንድ እነግራችኋለሁ። ተማሪዎች መምህር፣ ቅርፊተ መሬት የሚባለው የላይኛው የመሬት ክፍል ነው። ቅርፊተ መሬት የሚባለው የላይኛው የመሬት ክፍል ነው። ይህ የመሬት ክፍል መጽሐፋችሁ ላይ ቅርፊተ ምድር ተብሎም ልታገኙ ትችላላችሁ። አንድ ነው። ቅርፊተ መሬት ትልቅ ውፍረት ባይኖረውም ከተለያዩ ንጥረ ነገሮች የተሰራ በመሆኑ ጠንካራ ነው። ቅርፊተ መሬት ትልቅ ክብደት ከሌላቸው ማዕድናት እንደ ሲልክና አሉሚኒየም የተፈጠረ ነው። አንዳንድ አካባቢዎች ክብደት ባላቸው ጥቁር ድንጋይ ወይም ባዛልት በሚባለው ተሸፍኖ ይገኛል። በአጠቃላይ ሕይወት ላላቸው ነገሮች ጠቃሚ የሆነ ንጥረ ነገሮችን የያዘው ይህ ቅርፊተ መሬት የተባለው የመሬት አካል ነው። ተማሪዎች ሁለተኛው የመሬት አካል ደግሞ ማዕከለ መሬት እየተባለ የሚጠራው ክፍል ነው። ይህ የመሬት ክፍል በቅርፊተ መሬትና በእምብርተ መሬት መካከል ይገኛል። ከማዕከለ መሬት ክብደት ካላቸውና እንደ ማግኔዚየም ከመሳሰሉት ማዕድናት የተፈጠረ ነው ይህ የመሬት ክፍል። ማዕከለ መሬት ወደ ውስጥ በዘለቀ ቁጥር የሙቀቱ መጠን እየጨመረ ይሄዳል። በዚህ የተነሳ አለቶች በሙቀቱ የተነሳ በከፊል ወደ ፈሳሽነት ተቀይረው እናገኛቸዋለን። ይህ የመሬት ክፍል በግዝፈቱ ከሁሉም የመሬት ክፍሎች ተወዳዳሪ የለውም። ተማሪዎች አሁን ደግሞ ሶስተኛውን የመሬት ክፍል እንመልከት። ወደ ውስጥ በዘለቅን ቁጥር ሶስተኛው የመሬት ክፍል የሚሆነው እምብርተ መሬት የሚባለው ነው። ይህ ክፍል ዙሪያውን በማዕከለ መሬት ተከቦ ይገኛል። እምብርተ መሬት የክብነት ቅርጽ አለው። እምብርተ መሬት የተሰራው ክብደታቸው ከፍተኛ በሆኑ ብረትና ኒኬል ከመሳሰሉት ማዕድናት ነው። እምብርተ መሬት ውስጥ የሚገኙት አለቶች በከፍተኛ ሙቀት የተነሳ ቀልጠው ወደ ፈሳሽነት የተቀየሩ ናቸው። ተማሪዎች አሁን ደግሞ የዕለቱን ትምህርት ዋና ዋና ነጥቦች ልድገምላችሁ። በዛሬው ትምህርታችን ስለ መሬት ውስጣዊ ንብርብሮች ተምራችኋል። የመሬት ንብርብሮች 3 እንደሆኑ፣ ስማቸውም ቅርፊተ መሬት፣ ማዕከለ መሬትና እምብርተ መሬት እንደሚባሉ፣ ቅርፊተ መሬት ስሱና የላይኛው የመሬት ክፍል መሆኑን፣ ሕይወት ላላቸው ነገሮች አስፈላጊ የሆኑ ንጥረ ነገሮች የያዘ የመሬት ክፍል እንደሆነ፣ በተጨማሪም ቅርፊተ መሬት የተሠራው ክብደታቸው አነስተኛ ከሆኑት ሲልክና አሉሚኒየም ከተባሉ ማዕድናት መሆኑን፣ ማዕከለ መሬት ሁለተኛው የመሬት ክፍል ሲሆን ይህ የመሬት ክፍል ምድረ ሊጥ ተብሎም ሊጠራ እንደሚችል፣
ቅርፊተ መሬትና እምብርተ መሬት መካከል እንደሚገኝ በውስጡም እንደ ማግኔዚየም አይነት ማዕድናትን እንደያዘና ከማዕከለ መሬት ወደ ውስጥ በዘለቀን ቁጥር የሙቀቱ መጠን እየጨመረ እንደሚሄድ በዚህ የተነሳ አለቶች በከፊል የቀለጡ እንደሆኑ ሶስተኛውና የመጨረሻው መሬት ክፍል ደግሞ እምብርተ መሬት እንደሚባል እምብርተ መሬት ዙሪያውን በማዕከለ መሬት የተከበበ መሆኑን እምብርተ መሬት የተሰራው ክብደታቸው ከፍተኛ ከሆኑ እንደ ብረትና ኒኬል ከመሳሰሉት ማዕድናት እንደሆነ በተጨማሪም እምብርተ መሬት ውስጥ የሚገኙ አለቶች በከፍተኛ ሙቀት ሳቢያ የቀለጡ እንደሆነ ተመራቸዋል። ተማሪዎች በመቀጠል ደግሞ ስካሁን ከተነጋገርንባቸው ውስጥ ጥቂት ጥያቄዎችን እጠይቃችኋለሁ። መልሶቻችሁን እጃችሁን እያወጣችሁ በየተራ ለመምህራችሁ ትነግራላችሁ። የመጀመሪያው ጥያቄ ህይወት ላላቸው ነገሮች ጠቃሚ የሆነ ንጥረ ነገሮችን ያዘው የመሬት ክፍል ማን ይባላል? ህይወት ላላቸው ነገሮች ጠቃሚ የሆነ ንጥረ ነገሮችን ያዘው የመሬት ክፍል ምን ይባላል? ምርጫ ነው ሀ እምብርተ መሬት፣ ለ ቅርፊተ መሬት፣ አመሩሃ ማዕከለ መሬት፣ መ ምድረ ሊጥ። ልድገምላችሁ ምርጫውን። ሀ እምብርተ መሬት፣ ለ ቅርፊተ መሬት፣ አመሩሃ ማዕከለ መሬት፣ መ ምድረ ሊጥ ይባላል። ተማሪዎች መልሱ ለቅርፊተ መሬት ካላችሁ ትክክል ናችሁ። ተከታዩ ጥያቄ ደግሞ በውስጡ እንደ ብረትና ኒኬል የመሳሰሉ ማዕድናትን ያዘው የመሬት ክፍል የትኛው ነው? ምርጫ ነው አሁንም ሀ እምብርተ መሬት፣ ለቅርፊተ መሬት፣ ሐመሩሃ ማዕከለ መሬት። ልድገምላችሁ ምርጫውን እምብርተ መሬት ሀ፣ ለቅርፊተ መሬት አመሩሃ ማዕከለ መሬት። ተማሪዎች መልሱ ሀ እምብርተ መሬት ካላችሁ ትክክል ናችሁ። ተከታዩ ጥያቄ ሙሉ በሙሉ የቀለጡ አለቶች የሚገኙበት የመሬት ክፍል ምን ይባላል? ምርጫ ነው አሁንም ሀ ቅርፊተ መሬት፣ ለ ማዕከለ መሬት፣ ሐ መሩሃ እምብርተ መሬት። ልድገምላችሁ ምርጫውን ሀ ቅርፊተ መሬት፣ ለ ማዕከለ መሬት፣ ሐ መሩሃ እምብርተ መሬት። መልሱ ሐመሩሃ እምብርተ መሬት ነው። የመጨረሻው ጥያቄ በግዝፈቱ ትልቅ የሆነው የመሬት ክፍል የቱ ነው? በግዝፈቱ ትልቁ የሆነው የመሬት ክፍል የቱ ነው? አሁንም ምርጫ ነው ሀ ማዕከለ መሬት፣ ለ እምብርተ መሬት፣ ሐመሩሃ ቅርፊተ መሬት። ተማሪዎች መልሱ የመጀመሪያው ሀ ማዕከለ መሬት ካላችሁ በትክክል መልሳችኋል። ተማሪዎች ጥያቄዎቹን በዚሁ አበቃሁ። የዛሬውም የሬዲዮ ትምህርታችን በዚሁ ይጠናቀቃል። በሚቀጥለው ሳምንት የአለት አይነቶችና ምደባ በሚል ርዕስ ሌላ ትምህርት ይዘንላችሁ እንቀርባለን። እስከዚያው ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።